የአዲስ ኢትዮጵያ ቤተሰቦች እንደምን አላችሁ? ሰላማችሁ ብዝት ይበል። እኔ ዛሬ አዲስ አበባ ነው ያለሁት፣ ገነት ሆቴል ነው ያለሁት። ዛሬ ቦሊንግ እንጫወታለን። እዚህ ጋር የምታያቸው በጣም የድሮ እቃዎች አሉ። ስልኮች፣ ሬዲዮች፣ ታይፕ ማሽኖች ስኮር ሽታለ ለሱ ስኮር ያሽ ለሲ ስለ ቦሊንግ አጫወት ትንሽ ነገር ትይናለሽ? አጫወቱ እንዴት ነው? ከቀየሽ በኋላ እዛ ስትገቢ ነው። እሺ እሺ እንግዲህ መጀመሪያ ጫማችን እንቀይራለን። 30 እንግዲህ ጫማዬን ልቀይር ነው። 37 ቁጥር ነው እንግዲህ ጫማዬን ቀይራለሁ። ያው ገብቻለሁ። ጫማዬን ቀይራለሁ። እዚህ ጋር እንትኖቹ እነዚህ ናቸው። ከኋላ እንደዚህ አይነት ነገሮች አሉ ማለት ነው። ይሄ እንግዲህ የገበጣ ጨዋታ ነው። የገበጣ ጨዋታ ነው አይችልም። እንዴት እንደሚጫወቱ አሳያችኋለሁ። የገበጣ ጨዋታ ትችላለህ ዳኒ? ትችላለህ? እሺ እንትን ብቻ ንገረኝ። የጨዋታው ህግ ስንት ሲሞላ ነው የምትገኝ? ማለት እኔ በማውቀው አንዱ ቤት ያንተ ይሆናል፣ አንዱ ቤት የኔ ይሆናል ማለት ነው። ይሄ ቤት ያንተ ከሆነ ማለት ማዞር ነው። እያንዳንዱ እንትኖች አንድ እጅ ላይ እስከሚቀር ድረስ ታዞራለህ ማለት ነው። ይሄ ቤት ያንተ ስለሆነ አልጥልም። የኔ ቤት ሲሆን አንድ ጥዬ አልፋለሁ ማለት ነው። ከዛ ይሄ ቤት ያንተ ስለሆነ አልጥልም ማለት ነው። የኔ ቤት ከሆነ ማለት ነው። እጅ ላይ አንድ እስከሚቀር ላይ ከጨረስ ቤትሽ ላይ ከጨረስ አንድ ሲቀር ነው ያቆማለሁ። ኔክስት አንተ ትቀጥላለህ። ስለዚህ ለኔ የሚቆጠር ማን አሸነፈ? ሁለት ነው የምትሄዱት። አስሩንም ስትራይክ ካለች አትደግሚም። ስትራይክ ካልሆነ ግን የቀረ ካለ አስሩ ፊን የቀረ ካለ ግን ሁለተኛ ተራ ትደግሚያለሽ ማለት ነው። ስለዚህ አንድ ሰው ሁለት ቻንስ አጠቃላይ 20 ጊዜ ነው
የምትደምሩት ማለት ነው። ይያዘው ከመቶ ነው ማለት ነው። ስለዚህ በተራ በተራ አንዳንዳችሁ ትሄዳላችሁ። ስትራይክ ግን ካደረግሽ አንደኛ መጨረሻ ላይ ደግሞ አስረኛ ላይ ሁሉንም ስትራይክ አንዴ ካደረግሽ አንድ ቦነስ ይጨመርልሻል ማለት ነው። ስለዚህ መቀጠል አስቀበልሽ ከዛ ቀጣች እንደዚህ ነው ሲሚዝ እሺ ዛ እስከዚህ ሴንተር ማምጣት ትችላለሽ። እሺ ከዛ ሲወረወር ኳሶቹን ይመታቸዋል ማለት ነው። ከዛ የጣልሽውን ያስቆጣል። ደምር ማሞት ነው ቢሻለኝ። Nada. ከኔ ጋር ልትሆን አልቻለችም። እጄ በጣም እየተጣመመ ነው ኳሱ በትክክል። ከዚህ በፊት ግን መጥቼ የሆነ አሸንፌ ነበር። ዛሬ ዳኒ ሊያሸንፈኝ ነው። ኧረ ተጠጊ ያንቺ Digang. Mulu.
ውጤታችን እንግዲህ እንደዚህ መጥቷል። ለዛሬ ተሸንፌያለሁ ማለት ነው። ኦኬ እዚህ ጋር ሁለት ቻይና ፊልም ተጠናቋል ማለት ነው። ጨዋታው ግን በጣም መረጋጋት ይጠይቃል። እንደገና ደግሞ እንደነገረኝ ከጉልበት ዝቅ ብሎ ብዙ ጊዜ ስለሚቻኩል ነው የሚለው የሚበላሽ። በሚቀጥለው ግን አዳሜን እንደምዘረው በዚህ ቤት ብዙ ቀን የለም ባይዜ ጫማችንን የተጫወትንበትን የሚመስለው 37 ከየት ጋር ነበር? በጣም አመሰግናለሁ። ላይክ፣ ሰብስክራይብ፣ ኮሜንት ማድረግ እንዳትረሱ። መልካም ጊዜ